በመከላከያ የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ለመከላከያ ሰራዊቱ ግልጽ የሆኑ ነገር ግን ለህዝቡ ማብራሪያን የሚሹ ባሏቸው በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ መንግስት በትግራይ ክልል የወሰነውን የተናጥል የተኩስ አቁም የጁንታው ኃይል እንደ አጋጣሚ በመጠቀም ትንኮሳዎችን እያደረገ ነው ብለዋል። የተናጥል የተኩስ አቁም ስምምነቱን የጁንታውና የጁንታው ውጫዊ ኃይል ገዢዎቻቸው ማለት ነው፣ እነሱ ተላላኪዎች ናቸው ገዢዎቻቸው፣ ይህንን እንደ መልካም አጋጣሚ በመጠቀም በተለያየ አኳኋን ትንኮሳዎችን በማድረግ እኛ ለጥበቃ ለሳተላይት ያስቀመጥናቸውን አህዶች የክልል የጸጥታ ኃይሎችን ማጥቃት እንደ አንድ ምቹ አጋጣሚ ተጠቅመው እየሰሩ ይገኛሉ። በዚህ መሰረት በዋነኛነት እኛ በዚህ በደቡብ በራያ አካባቢ የነበረው የሰራዊቱ የወጣበት አካባቢ ነው። በዚህ መሰረት በራያ የት ቦታ እንሆናለን ተብሎ ውሳኔ ተሰጥቶ የምንሰፍርበት አካባቢ ለመስፈር ሁሉም እንደሚያውቀው ድሮም ኮረምና አላማጣ አካባቢ ሰራዊት አልነበረንም። ነገር ግን ደግሞ ለዚሁ ስራ ያመች ዘንድ ቅድም እንዳልኩት የኃይል ማስቀመጥ ነበረብን። አነስተኛ ኃይሎችን እንደገና የአካባቢ ኃይሎችን ማስቀመጥ ስለነበረ የተቀመጡት የእኛ የመከላከያ ኃይልና የአካባቢ ኃይሎች ያው የወያኔ ገዢዎችና ጁንታው አጋጣሚ በመጠቀም ይህንን እኛ መቋቋም ሳናደርግ እናጠቃለን በሚል ይህን ኃይላችንን አጥቅቶ ለመደምሰስ ሙከራ አድርገዋል። ቀደም ሲል የተወሰነው የተናጥል የተኩስ አቁም ለሰብአዊነትና የትግራይ አርሶ አደሮች የግብርና ስራቸውን በነጻነት እንዲከውኑ ታሳቢ በማድረግ እንደነበር ያስታወሱት ሌተናል ጄኔራል ባጫ ደበሌ ጁንታው ግጭት መፍጠር መሰረታዊ ባህሪው በመሆኑ ውሳኔውን ሊቀበለው አልቻለም ነው ያሉት። በዚህ ሙከራቸው ባለፈው ጊዜ እንዳልነው አንደኛው ከመቀሌ ስንወጣ ለምን ወጣችሁ ለሚባለው ከህዝብ ጋር እንዋጋም ነው፣ ህዝቡም ይረስ ነው። ከማዕከላዊ ትግራይ የተለያየ ቁጥር ያለው ሲቪሎች አንቀሳቅሰው አነሳስተው መሳሪያ ታገኛላችሁ፣ ንብረት ታገኛላችሁ፣ ገንዘብ ታገኛላችሁ በሚል በዚህ ቦታ ላይ ያሰማርተዋል። መንግስት በተናጠል የወሰነውን የተኩስ አቁም ውሳኔ ወያኔ ለምንድን ነው የማይቀበለው? ጁንታው ይሄን የማይቀበልበት መሰረታዊ ባህሪና አመል ወይም ባህሪዎች አሉት። አንደኛውና የመጀመሪያው ጁንታው ከችግርና ከቅራኔዎች ውጪ መኖር አይችልም። ሰላማዊ ሁኔታ ለጁንታው ህይወት መኖር፣ መደራጀት፣ ማደግ፣ መስፋፋት ምቹ አይደለም። ከዚህ የተነሳ በሀገራችን ባለፉት ጊዜያቶች የዚህን ቡድን ባህሪ ካየን በግጭት ውስጥ የኖረ ቡድን በመሆኑ ምንጊዜም ግጭት ለሱ መፋፊያ ማደጊያ በመሆኑ ይህን የተኩስ አቁም የግል በተናጠል የተወሰነ ውሳኔ አይቀበልም። አሸባሪው የህወሓት ኃይል በግጭት ውስጥ እስትንፋሱን ለማስቀጠል ህጻናትን አስታጥቆ በጦር ግንባር ላይ እንዳሰለፋቸው የአደባባይ ሀቅ ሆኖ እየወጣ ነው ብለዋል። በዚህ ግጭት ውስጥ ለመኖር ደግሞ በተለያዩ አጋጣሚዎች ሁሉም የኢትዮጵያ ህዝብ፣ መላ የዓለም ማህበረሰብ እንዳየው ያሰማራቸው ወይም ደግሞ የመለመላቸው ወጣቶችን አይታቸዋል። የ14 ዓመት፣ የ15 ዓመት፣ የ13 ዓመት ወጣቶች ናቸው። እነዚህ ናቸው ጠመንጃ ይዘው ከኢትዮጵያ ሰራዊት ጋር ከአካባቢ የጸጥታ ኃይሎች ጋር ሊዋጉ እያሰመቷቸው፣ ከኋላቸው ደግሞ በሺዎች በሚቆጠሩ የማዕከላዊ ትግራይ ህዝብ ልክ ተንቤን ላይ የመከላከያ ሰራዊት ላይ የፈጸሙትን አይነት ነገር ለመፈጸም አብሮ ተከትሎ መጥተዋል። ስለዚህ የወያኔ ዋነኛው ባህሪ ይህንን የተናጠል የተኩስ አቁም ውሳኔውን የማይቀበልበት አንደኛ ባህሪው ነው።
ሁለተኛ ከትግራይ ህዝብ ደግሞ ከፍተኛ ጥያቄ ስለሚቀርብበትና ምናልባትም የመቀበሪያው ዋንኛና ምሰሶ የሆነ ከህዝብ የሚነጥለው ዋንኛና ምሰሶ በመሆኑ አለመቀበልና ትንኮሳውን እንዲቀጥል ገፋፍቶታል። ትንኮሳውም እየቀጠለበት ነው ማለት ነው። የመከላከያ ሰራዊት የትመስፈርና እንዴት ማጥቃት እንዳለበት ተወስኖ እየተሰራ እንደሆነም ገልጸዋል። አንድ ህዝባችን ወገኖቻችን መረዳት ያለባቸው ወታደራዊ ስራ በወታደሮች ብቻ የሚከናወን እንጂ በአክቲቪቲዎች የሚከናወን ስራ አይደለም። በዚህ የተነሳ የት ቦታ መቼ መከላከል አለብኝ መቼ ማጥቃት አለብኝ የሚባለው ነገር እኛ በውሳኔ ወስነን እየሰራን ያለነው ነገር ነው። ጉዳዩ ውጊያ ነው። ውጊያው ደግሞ ኢትዮጵያን እንደ ሀገር የማስቀጠል እንደ ሀገር ወያኔ የፈለገው ኢትዮጵያን የመበተን ፍላጎት የማይሳካ መሆኑን ማሳየት ብቻ ሳይሆን ማረጋገጥ ማስፈልጊ ስለሆነ ሁሉንም ኃይላችንን በመጠቀም መቼ የት ቦታ ማጥቃት እናደርጋለን የሚለውን ነገር በሚገባ እየሰራን እንገኛለን። እየተካሄደ ያለው ውጊያ የኢትዮጵያ ሉዓላዊነት ለማስጠበቅ ነው ያሉት ሌተናል ጄኔራሉ ሀገሪቱን መከፋፈል የማይቻል መሆኑንም ለማሳየት ጭምር እንደሆነ ተናግረዋል። እየተዋጋን ያለነው ለኢትዮጵያ ድንበር ነው። የኛ ድንበር መረብ ነው። የመረብ ድንበር ድረስ ማንም አጉራ ዘለልና የመንደር ዱርዬ ተነስቶ ኢትዮጵያን ለመበጣጠስ የሚፈልገውን የማይቻል መሆኑን ማሳየት እንጂ እኛ እንደ መከላከያ ሰራዊት የት ቦታ መቀመጥ እንዳለብን በፊትም መቀመጥ ያለበትን ቦታ ስንወስን እገሌ የሚባለው ቦታ ነው የተቀመጥነው ብለን ከማንም ጋር ኮሙኒኬተር አደረግንም አልተነጋገርንም። እና ስለዚህ ይሄ የወያኔን የጊዜያዊ ፉከራ በመስማት ለሱ ሰለባ መሆን አያስፈልግም። ስለዚህ በማንኛውም ሰዓት የሚያስፈልገውን መሬት ትተንም ወደ ውስጥም ይሁን ወደ ውጭ በፈለገው አይነት መንገድ እንቅስቃሴ አድርገን የወያኔን ግብአት መሬት የአሸባሪውን ጁንታ ግብአት መሬት የምናረጋግጥ ካልሆነ በስተቀር እሱ በሚፈጥረው ፕሮፓጋንዳ ሰለባ ሆኖ ማንኛውም የህዝባችን ጆሮ ሊሰጠው የሚገባ ነገር አይደለም። ህዝቡ ከዚህ ቀደም እንዳደረገው ሁሉ በሐሰተኛ መረጃ ሳይደናገር ከመከላከያ ሰራዊቱ ጎን እንዲቆምም ጥሪ አቅርበዋል። መላው ኢትዮጵያ ህዝብ ከሰራዊታችን ጎን ሊሰለፍ ይገባል። እንደለመድ ነው ባለፈው ጊዜ ምን ስታደርጉት እንደነበረው ጉዳዩ ውጊያ ነው። በሰው ኃይል፣ በማቴሪያል፣ በሞራል ከሰራዊታችን ጎን መቆም ያስፈልጋል። ማንም ኢትዮጵያዊ ነኝ የሚል ኢትዮጵያን የሚወድ ከዚህ ሰራዊት ጎን ሊቆም ይገባል። እኛ ስንናገርም ስንሰራም ኃላፊነት ያለብን የአገር መከላከያ ሰራዊት አባላት ነን። የአገር መከላከያ ሰራዊት ተቋም ነው። ወያኔ የመከላከያ ሰራዊቱን ለመወንጀል ይሁን የኢትዮጵያ መንግስትን ለመወንጀል እውነቱን መፈለግ የለበትም። እነሱም በፕሮፓጋንዳ ቲማቸው እንዳስቀመጡት የኢትዮጵያ መንግስትን ለመወንጀር እውነት መፈለግ የለም፣ እውነት የሚፈለገውን ነገር መፈብረክ አለብ ብሎ እየሰሩ ነው ያሉት። ስለዚህ እነሱ ውሸት ቢናገሩ ተጠያቂነት የለባቸውም። በየበረሃው የሚንቀሳቀሱ የሚያስተዳድሩት ቦታ የሌላቸው ጠያቂ የሌላቸው ሰዎች ናቸውና እኛ መዋሸት አንፈልግም። ኃላፊነት አለብን። የምናስተዳድረው ሀገር አለን፣ ኢትዮጵያ ናት። ይሄ ቺ ሀገር ደግሞ ኢትዮጵያ በአንድነቷ በግዛት አንድነቷ በሉዓላዊነቷ ህዝቦቿ ባሉበት ሰላም አግኝቶ መቀጠል አለባቸው። በዚህ መሰረት ለእያንዳንዱ ለምናደርገው እንቅስቃሴ ህይወት ገብረን መስዋዕትነትን ከፍለን ኢትዮጵያን ለማስቀጠል እየሰራን ነው የምንገኘው።